እኔ እኮ አውቃታለሁ ቤተ ክርስቲያን እኔ አውቃታለሁ፣ በጥለት ያይቻታለሁ። ቦምብ በላይ ላይ ሲዘንብብኝ ወንድሜን ካጠገቤ ወስዳ እኔን ለይታ አስቀረች። ቤተ ክርስቲያን ናት። አፈር ተጭኖብኝ የነበርኩ ሰው ነኝ። ከዚያ ወጥቼ ዛሬ የማስተምራችሁ ውድ ኢትዮጵያውያን፣ አለቃ አያሌው ታምሩ እንባ በተቀላቀለበት ንግግር ይህንን ሲናገሩ ማድመጥ በእውነት ምን ተብሎ ይገለጻል? እኔ እኮ አውቃታለሁ ቤተክርስቲያን፣ እኔ አውቃታለሁ፣ በጥለት ያይቻታለሁ። ቦምብ በላይ ላይ ሲዘንብብኝ ወንድሜን ካጠገቤ ወስዳ እኔን ለይታ አስቀረች። ቤተክርስቲያን ናት። አፈር ተጭኖብኝ የነበርኩ ሰው ነኝ። ከዚያ ወጥቼ ነው ዛሬ የማስተምራችሁ። በአለቃ አያሌው ታምሩ ግዘት ዙሪያም ቀደም ሲል ያነሳናቸው ጥያቄዎች የረባ ምላሽ ለማግኘት ባንታደልም መናገር የሚችሉ አካላት አንድም በጊዜ አለመገጣጠም አንድም ባልገባኝ መልኩም ፍቃደኛ ባለመሆናቸው፣ ሌላም አሁን ባለው የሀገር ሁኔታ በስራም ጉዳይ ወደ ክፍለ ሀገር በመሆናቸውና ጊዜውም ሲያልፍ በምናወጋችው መንገድ እንዲሁም በእኛ ስንፍና የተነሳም እስካሁን እዚህ ግባ የሚባል መረጃ እውነት ወይም መልስ ይዘን መምጣት አልቻልንም። ነገር ግን ያም ሆነ ይህ እኛ የአሚዲያ አዘጋጆች በዚህ ጉዳይ ላይ ሳናለሰልስ የተቻለንን እያደረግን እዚህ ደርሰናል። የትኛውም ምክንያት ቢሆን ግን የሚሆነው እስከሚሆን እሳቸው የተናገሩትን እውነት በጊዜው ወደ እናንተ ይዘንም እንቀርባለን። አለቃ አያሌው ዛሬ ይዘንላችሁ የመጣነውን መልእክት ሲያስተላልፉ በጣም የገረመኝ አሁን ያለንበትን ጊዜም እጅጉን የዋጀ ምናልባትም መነሻው ያኔ ይህን ንግግር ያደረጉበት ጊዜ ሆኖ ቀስ በቀስም እየተፋፋመ መጥቶ አሁን ላይ እየተመለከትን ያለነውን እጅግ አስደንጋጭ እውነት ቀድሞ ታይቷቸው ይሁን ስል በእንባ የታጀበውን ንግግራቸውን ሳደምጥ ጠይቃለሁኝ። ይህንን በዛሬው ፕሮግራሜ ለጥቂት ደቂቃ ከንግግራቸው ቀንጭቤ የማቀርበውን የአለቃ አያሌውን ንግግር በቀጥታ ስታደምጡ ጊዜውን እያሰባችሁ ይሁን። ከዚህ በላይ ምንም ማለት አልችልም። በቀጥታ እሳቸው ቀደም ሲል በእንባ በታጀበ ንግግር ወደ አስተላለፉት መልእክት እንደረደራለሁኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በረከት ግዛቸው አብሬያችሁ ዘልቃለሁኝ። ላይክ አሁኑኑ ማድረጋችሁ እጅጉኑ ይጠቅመናልና ላይክ አድርጉም። አዲስ የገባችሁ ሰብስክራይብ በማድረግም ቤተሰብ ሁኑ። ሼር በማድረግ ለብዙዎች እንዲደርስ እባካችሁን አድርጉ። በቀጥታ ወደ አለቃ አያሌው መልእክት አልፋለሁ። ታዲያ የክርስትና ሃይማኖት ከባድ ነው፣ ማንም ይሸክሙ አይችልም። ምን ነው እግዚአብሔር ቢፈቅድልን እንዲያው አንድ ቀን አንድ ሰዓት በዚህ በኢትዮጵያ ያሉት የሃይማኖት መልእክተኞች ነን ባዮች ሁሉ በየድርጅታቸው ስም ቀርበው ለተወሰኑ ደቂቃዎች በተነጋገርን ምን ቀን አልፈልግም። እኔ አንድ ሰዓት ለሁሉም ቢያንስ አምስት ደቂቃ ብቻ። ታዲያ ምን ይሆናል? ሁሉም ሃይማኖት ሆነና ኢትዮጵያ ከመጀመሪያው ጀምሮ እስከ መጨረሻው ድረስ እውነተኛውን ሃይማኖት ከመከተል ወደ ኋላ ሳትል ትምህርቱንም ተራ በተራ እየተማረች እያስተማረች የኖረች ሀገር ነበረች። ግን በዚህ 50 ዓመት ውስጥ የመጣው ዝብርቅርቅ ይህ ነው ከማይባል ደረጃ አድርሶናል።
አሁንም እንጃ እኔ እፈራለሁ። በእውነት እኔ እፈራለሁ። እሱ የሚያደርገው ግን አላውቅም። እሱ ምናልባት መንገድ አያጣለትም፣ ያገኝለት ይችላል። በእኔ ሀሳብ ግን በጣም ነው የሚያስጨንቀኝ። እውነቱን ልንገራችሁ፣ ቀንም ሌትም እንቅልፍ የለኝም። የረባ እንቅልፍ የለኝም። ያንገላታኛል። ቁጭ ይህን ይለኛል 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 እንጂ በእውነት ሰላማዊ እንቅልፍ አግኝቼ እረፍት አግኝቼ የምነሳበት እድል የለኝ። በተለይ በዚህ 11 ዓመት ውስጥ እያደገ በመጣው ጊዜ ውስጥ ለምንድን ነው ማዝነው? ሰው ሟች ነው፣ ግድ የለም የሞተ ምንም አይደለም። ግን ዛሬ ባለቤት ባለመደብ ሊሆን ከዛሬ 500 ዓመት በፊት በግራኝ ጊዜ የደረሰው ወረራ ያውም በሰው ጉልበት በፈረስ በበቅሎ በአህያ ጭነት እየተጓጓዘ የተፈጸመው አደጋ አገሪቱን ምን ያህል እንደጎዳት እያየን ነው። ዛሬ ግን ኦሆ ስንቱ በአውሮፕላን በመኪና ብቻ፣ ከዚያ አልፎ ደግሞ ገንዘብ የሚባል ነገር ነው። ለመሆኑ የአንድ ሀገር ሕዝብ ዋሾ ሲሆን አያስደነግጣችሁም? የአንድ ሀገር ሕዝብ ዋሾ ሲሆን አያስደነግጣችሁም? አንድ ሰው አይደለም፣ ሁለት ሰው አይደለም። የአንድ ሀገር ሕዝብ በራዲዮ የምትሰሙት፣ በቴሌቪዥን የምታዩት፣ በጋዜጣ የምታነቡት አያስደነግጣችሁም? ጸሎተ ማርያም ወስዕለታ ለኢትዮጵያ ይቀባ እማተ ወልዳ የማርያም አማላጅነቷ ልመኗ ኢትዮጵያን ከልጇ ቁጣ ይሰውራት የምትል ቤተ ክርስቲያን ሞታ መቃብራታ በሬሷ ላይ ላሌ የተረግጠባት ዳስ የተረግጠባት ነው በሬሷ ላይ። ያቺ ቤተ ክርስቲያን እኔ እኮ አውቃታል ያቺን ቤተ ክርስቲያን እኔ አውቃታል። በጥለት ያይቻታለሁ። ቦምብ በላይ ላይ ሲዘንብብኝ ወንድሜን ካጠገቤ ወስዳ እኔን ለይታ ያስቀረች ቤተ ክርስቲያን ናት። አፈር ተጭኖብኝ የነበርኩ ሰው ነኝ። ከዚያ ወጥቼ ዛሬ የማስተምራችሁ ይህን የአለቃ እያሌው ታምሩን በእንባ የተቀላቀለ ንግግር ስታደምጡ ምን ተሰማችሁ? እናንት ኢትዮጵያውያን ጉዳዩን በደንብ በትኩረት እንድትመለከቱ ትፈልጋለሁኝ። እዚህ ጋር አንዳች እውነት አስቀምጪም ፕሮግራሜን እቋጫለሁ። እውነቱን ለመናገር የኚህን አባት ጉዳይ በዩትዩብ ገጽ ላይ፣ በፌስቡክ በተለያዩ አውደ ምረቶች ላይ የምታስተምሩ መምህራን፣ ስለ ኦርቶዶክስ ቤተ ክርስቲያን ያገበኛል የምትሉ ሁላችሁም፣ እንዲሁም ከእኛ ይልቅ ለሲኖዶሱ ቀረቤታ ያላችሁም፣ ጥያቄውንም ውግዘቱን ለማለት ነው
በደንብ ከኛ ይልቅ በመረዳት እንዲህ በአደባባይ የመሰለንን ከምንቀበጣጥር እኛ ይልቅ ለሕዝቡ ምላሽ ማሰጠት መስጠትም ይጠበቅባቸዋልና እንደምታደምጡንም ስለማስብ እንደምታደምጡንም ስለማውቅ እባካችሁ መምህራን ለሲኖዶሱ ወይም ይህን ያለቃ እያሌውን ውግዘት በሚመለከት ከዚህ በፊት ደጋግመን ፕሮግራም እንደሰራንበት ያነሳናቸውን የእኛም ሆነ የሕዝቡን ጥያቄም መልስ እንዲመለስ የተቻላችሁን ሁሉ እንድታደርጉ ስል እጠይቃለሁኝ። እባካችሁ ካልሆነም እናንተው ጋር መልሱ ካለ እባካችሁን መልሱን መልሱ። በዚህ ጉዳይ የሚመለከታችሁ አባቶቼም እርግጥ የእናንተ ዝምታ ይገባኛል። በድፍረትም ለምን እስከዛሬ ድረስ ዝም አላችሁ ለማለት አልወድም። መልስም እንዳላችሁ ይገባኛል። ነገር ግን የዚህን ውግዘት ጉዳይ በተለያየ መልኩ እየተተረጎመ ከሚነገሩት አንጻር ግራ በመጋባት ውስጥ ሆኖ እዚች ቤተ ክርስቲያን እየራቀ ያለውን በተሳሳተ መንገድ እየሄደ ያለውን ሕዝብ መመለስ የሚቻልበትን አቅጣጫ ብትፈጥሩ ግን በማለት ለመናገር ወዳለው። እኔም በትህትና ጉዳዩን አንስቼ ለጊዜው ተሟሙቆ እንዲሁ በአጭር እንዳይቀር ለሕዝብ የሚበቃ ቤተ ክርስቲያኗንም ሊወክል የሚችል መልስ እስካገኝ ያለቃ እያሌውን ውግዘትና የሕዝቡን በዚህ ላይ ያነሳውን ጥያቄ እስከተቻለኝ ድረስ ጥያቄን እያነሳው መሰንዘሬን እቀጥላለሁኝ። ውድ አሚዲያ አድማጭ ተመልካቾች፣ በዚህ ጉዳይ ላይ መረጃዎች ያላችሁ ወይም ደግሞ ምላሽ መስጠት የምትፈልጉ ምህራን፣ በዚህ ጉዳይ ላይ በደንብ ማብራራት የምትችሉ አባቶች በ0977 42 3119 ላይ በመደወል አግኙን። ቤተ ክርስቲያኗን የሚወክል በትክክል መድረስ ያለበትን እውነት እስክናገኝ መልስ እስክናገኝ ድረስ ጥያቄያችን ይቀጥላል። ስለሳቸውም የተቻለንን ያክል ለሕዝቡ ምላሹን እስክናገኝ ድረስ የምናሳውቃቸው እውነቶችን እንዲየመዘዝን በማቅረብ ፕሮግራማችንን ወደፊትም እንቀጥላለን። አድማጭ ተመልካቾቼ አብራችሁኝ እስከ ፕሮግራሙ ፍጻሜ ስለዘለቃችሁ ክብረት ይስጥልኝ። የዛሬውን ፕሮግራሜን እዚሁ ላይ እቋጫለሁኝ። ላይክ ማድረጋችሁ እጅጉን ይጠቅመናል። አዲስ የገባችሁ አሁኑ ሰብስክራይብ አድርጉ። ስለዚህ ጥያቄ ምላሽ መስጠት የሚችሉ መምህራንና አባቶች የሚሰሯቸው የዩቲዩብም ሆነ የፌስቡክ ገጽ ላይ ይህንን ጥያቄ ሼር በማድረግ ኮመንቶቻቸው ላይ አስቀምጡ፣ ላኩላቸው። እኛም በተደጋጋሚ እየላክን ምላሹ እየጠበቅን ነው። ያም ሆነ ይሄ አብረን ጥያቄዎቹ እንዳዘለን እያነቃን ወደፊት አብረን እንቀጥላለን። አብሬያችሁ የቆየሁት ታናሻችሁ በረከት ግዛቸው እስከ ፕሮግራሙ ፍጻሜ ድረስ አብሬያችሁ ቆየውኝ። እንደተለመደው ታላቁ ሀገር ኢትዮጵያ ታላቅነቷን ትኖር። ሰላም ለሀገራችን፣ ሰላም ለምድራችን። ክብራትና ክብራን ጤና ይስጥልኝ።